ልጅነት ደራሲ ዘነበላ ተራኪ በቀለ ዳኜ ክፍል 8 አይነ ጥላዎቻችን እንቡሽ ገላ ያቡሽ ገለባ ሜዳ ነው ብዬ ገደል ድገባ ገደል ገብቼ ልወጣ ስለ ጅቡ መጣብኝ ከቂጤ ስር ከቂጤ ስር ጉብሎቹ እጅ ለእጅ ተያይዘው እንደንዝርት ይሾራሉ የከበብናቸው ሕፃናት በማጨብጨብ ጨዋታውን እናደምቃለን የልጃገረዶች ቀሚሶች በአየር ላይ ከፊልና ጭናቸው ይጋለጣል። ጭኖቻቸው መሃል ሲኔማ ለማየት ዱሮና ሲሳይ ጎቢጥ እየሳቁ መሬት አድፍጠው ሽቅባ ፍጠዋል። ጉብሎቹ በጨዋታው ተመስጠው በእግሯቸው አቧራውን እያቦነኑ በመንፈሳቸው ሰማያ ሰማያት ገብተዋል። አንዷ ሌላዋን ፈገግ ብላ እያስተዋሉ አሊያም አይኖቻቸውን ገርበብ አድርገው ባለ በሌላ ኃይላቸው ሁሉ ይሽከረከራሉ። ወይኔ ሲኔማ በነጻ አየው! አለ ሲሳይ ጎቢጥ በጉንጩ መሬት ነክቶ ሽቅብ እያስተዋለ ጮኸ። አዎ በእናት እኔም አየው አለና ውሮም ጮኸ። አረ እኔ እኮ ሙታንት አድርግ ያለው ባለጌ አለች ብርቱካን ድንገት ጨዋታዋን አቁማ። ያንቺንም የብርሃኔንም አይተንባቸዋል ኃይለ ሥላሴ ይሙት አይቼባቸዋለሁ አለ ጎቢጥ ውሮም አላየህም። በደንብ አይቼያለሁ ማምላክን ሲል ውሮም አለ። ብርቱካን ፊቷን በእጇ ከልላ ማልቀስ ጀመረች። በዚህ ወቅት ማማረታሽ ከቤታቸው ብቅ አሉ። ቱግ ብለው እዚህ እየተበላቀጣችሁ ብቅሌ ለአቧራ ታቦናላችሁ ምናምንቴ ሁላ ጥፉ ከዚህ ብለው ገሰጹን። ጨዋታው ፈረሰ። ሕፃናቱን ተበታተንን። እፉየገላ አለች ጩኒ በአየር ላይ ስትንሳፈፍ አይታ እየተከታተለቻት። የእኛም ትኩረት ወደዚች ተወዳጅ በራሪ ዞረ። አንቺ መንቃራ ምንቅርቅር አትመናቀሪብኝ ቶሎ ወደ ቤት አሉና እማማ ረታሽ ጮሁባት። መፍካት የጀመረችው አዋ ከሰመች። ሮጣ ወደ ቤቷ ገባች። ሁላችንም ወደ የቤታችን እኛም ላይ ጮሁ። አንቺ ሴት ልጅ እንዲህ ነው የምትቀመጠው? እግርሽን ሰብሰብ አድርገሽ አፍሽንም ገረብ አድርጊው ብላ እኮ ነው ወሬ የምታየው። ወሬ ባፍ ይገባ ይመስል ደግሞ አይኗ እንዴት ነው የምታቅለበልበው። እማማ ረታሽ ሴት ጓደኞቻችን ላይ የሚያወርዱባቸው ግሰጻዎች ናቸው። ገና ከማለዳው በሴት ልጆች ላይ ቁጥጥሩም በጣም ይጠብቃል። ነፃነት የሚኖራቸው በየቤታቸው ጓዳ ብቻ ነው። በአደባባይ ማንንም ቀና ብለው እንዳያዩ ተደርገው ነው የሚቀረጹት። ስለዚህ አሁን ወንዶች ወደ ሌላ ጨዋታ ስንሄድ፣ ሴቶች አብሮ አደጎቻችን ወደ የቤቶቻቸው ቱር ቱር ብለው ገቡ። አንዷ ደፈር ብላ ገሳጿን ታዲያ የት እንጫው ብላ ብትጠይቅ አከከከከ ለዚህን ተበቃ የከሌ ልጅ እኮ መልስ ሰጠችኝ እኮ አረ ሰዎች ጉድበሉ ምን አለ እናቷ ብታስገርዛት። በዘመኑ የተጣሉብንን አያሌ ግርዶሾች እንደ ጥላዎች ይከተሉን ነበር። የፈጠራ ሐሳቦች በምናባችን ቢመጡም በአበሻ የወግ አጥባቂነት ብዙዎቹ ከጅምሩ ጫጭተው ከውስጣችን እንዲጠፉ ይደረግ ነበር። ትውስ እንደሚሉኝ በቆርኪ ቁማር ተጫውተንም ሆነ በየቡና ቤቱ ደጅ ለቅመን አሲጠራቀም የጀበና ማስቀመጫ ቢሆኑ ማቶት ብዙዎቻችን ለቤተሰቦቻችን ሰርተናል። ይህም በዋዛ መከናወን አልነበረም። አንተ እጅህን እንዳትቀጠቅጠው አረሚስ ማሩ እጅን ይወጋሃል። የማቶቱ በረከት የደረሳቸው አንዳችን እናት እትዬ ይተዋቸው ማቶት እየሰሩ ነው ሲሏቸው ተቆጫዋ መለስ ይላሉ። በእንዲህ መልኩ ግርዶሻችንን እየጣስን ራሳችንን ለመሆን ዘመኑ እስካለፈ ድረስ ጥረናል። ዱላውንም እርግማኑንም እየቻልነው በልጅ ልብ እየረሳን እኔ ወደነ ኃይሉ ዶሮ ቤት አካባቢ መሄድ አዘወትር ነበር። ውሮ፣ ሻቃ እና ቀጢሳም ይመጣሉ። ኃይሉ ዶሮ የስዕል ዝንባሌ ነበረው። ሲፈልግ ጠረጴዛ፣ ወንበር፣ ጎጆ ቤት መሳል ይችላል። እሱ እያሳየን እኛም ለመስራት እንሞክር ነበር። እኔ የሚሰጠኝ የቃል ትምህርት ከተግባር ጋር ታግዞ ሲገለጽልኝ በቀላሉ ይገባኛል። ስዕሉን መሳል ሲጀምር ግን ጠረጴዛው ሶስት እግር ይኖረውና አራተኛው የምስልበት ቦታ ይጠበኛል። ወንበሩን በትክክል የቆመ አይሆንም። ኃይሉ ካስተማረኝ በአሁኑ ዕድሜ በውስጥ የቀረ አሳማና ጎጆ ቤት መሳል ብቻ ነው። ኃይሉ ዶሮ ጓደኛችን ብቻ ሳይሆን ትዕግስት ያለው የስዕል መምህራችን ነበር። የራሱን ደብተር እየቀደደ እየሰጠን እንድንስል ደጋግሞ ያሳየናል። እኛም ደስ እያለን እንሞክራለን። ለራሱም የተሻለ ሙከራ የሚያደርግበት የስዕል መማሪያ መጽሐፍ ነበረችው። አባቱ አባባት ሁሉ ናቸው የገዙለት። ኃይሉ ዶሮ እያሳየን በተመስጦ እንስላለን።
አንድ ቀን እንዴ በመማር ላይ ያለ እናቱ ማማ ሸጊቱ ወደ ቤት ሲገቡ በግዙፉ አካላቸው በር ላይ ቆመው ብርሃኑን ከለሉንና ጉድ ጉድ ታላላችሁ እነዚህ ውጫጮች የሚሰሩት ለካ እንደዚህ የተመንጨጫጨረበት ነው ደብተሩ በሳምንት በሳምንት አለቀ የሚባለው ግርማ ዝምብለታ ያለ ብለው ለዶሮ ታላቁ እንድም ቀንጃቸውን ሰጡ ሁሌም ጉዳዩን ሳጣራ እርምጃ በመውሰድ ፈጣን ሆነ ቹኩል ጎረምሳው ግርማት ሁሉ የስል መማሪያ መጽሐፉን ነጥቆ በሰባተኛ ክፍል እንግሊዘኛው ሙልጭ አድርጎ እየሰደበን በካልቾ እየለጋ ከቤቱ አስወጣ በስል ጠበብ አይነጥላችን የመክፈፍ ጥረቱ እዚህ ላይ ቆመ የዶሮ ችሎታም ከፍ ሳይል ቀረ ከዛሬ ጀምሮ ደብተራችሁ ላይ ተመነጫጭሩና ነፍስና ስጋችሁን ላያየዋለሁ እያሉ ማማ ሸጊቱ አይነጥላ ሆኑብን ልጅ አባቱን ይበልጣል ይባላል በዚህ ወቅት በጥበብ ረቂቅ ሚስጥር በመንፈስ ከተላላቆቹ ኢትዮጵያውያን ሳሌዎች አገኘው እንግዳ አለፈለገ ሰላም ሜትር አርቲስት አፈወርቅ ተክሌና ከሌሎቹም ጋር በመናባችን እያወጋን እንደሆነ ማን ያውቃል የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ ይበሉ እንጂ የበሰልነውን ጥሬ በሚያደርጉብን አዋቂ ሰዎች ላይ ሳናቂ ወደ ሌላ አይነት ጨዋታ እንሰማራለን የክረምት ወቅት ይመስለኛል ዘንቦ እንዳባራ በደመና ግላጭ ፀሐይ ብቅ አለች ትንሽ ቆይታ በፀሐይ ብርሃን ውስጥ ካፍ ያጀመረ ወይ ልጆች ይሄን እኮ ጅብ ወልዳለች አለ ጎቢት አንጋጦ ያየ ክርስትና ለኔ አለ ቀውጢሳው በጣም ሳቀ ዝናብ እንዳባራ ጭቃ ያቦካ መጫወት ጀመረ ጨዋታው በቆይታ እንደ ምርጫችን ይቀያየራል ቅርጻ ቅርጽ መስራትን ጀመረ ጠረጴዛ ጀበና ስኒ ጎጆ ቤት ሰው ሁላችንም በየራሳችን ፈጠራ ተመስጠናል በዚህ መካከል ውሮ የሰራሁትን ሰው እዩ አለና ቀልባችንን ሳበው በአጠገባችን አልፋ የምትሄደው መዓዛ ስራችን አይታ የውሮ ሰው ከሁላችሁም ይበልጣል ሽንት መሽኛ ግን የለውም አለች እሱንማ በጣም ትልቅ ሰርቼ ሳይሻለሁ ብሎ ውሮ ጭቃ ነሳና በትልቁ ማድበልበሉን ጀመረ አንድ ቀን የሰራችኝ ተንኮል አሁን ትውስ ይለኛል እምቢ እንዲላት በጥቅሻ ስነግረው አየችኝና በኩርኩም ቆጋችኝ እኔም እየጮኩኝ ምን አደረግኩሽ ታንቺ ልጅ በእናትሽ በጉልበትሽ አምላክ እያልኩ ሳለቅስ አባባ አጋፋሪ ሰሙ አባባ አጋፋሪ አንድ አይና ናቸው ለአንድ አይናቸው ሲሉ አለም ሁሉ ይፈራሉ መዓዛ ስለመታችኝ ይቆጣታል ብዬ ስጠብቅ እሳቸው ግን የራሳቸውን ጥቃት እንደደረሰባቸው ሁሉ ጉድ ጉድ እንዲያው የት ብንሄድ ነው ሰላም የምንኖረው ሲሉ ጠየቁ ግር አለን የባሰ ምን ተፈጠረ በሚል ስሜት መጮዬን አቆምኩ በአጠገባችን ሲያልፉ የነበሩ አባባ ተሰማ ተገርሞ ምን ተፈጠረ አጋፋሪ አሉ እነዚህ ልጆች አንድ የሚላቸው አጡ እኮ የገነት አባት አታዩም የሚያድበለብሉት እኮ ሰውን ለመምታት ነው የሰው አይን ቢያፈሱስ አጋፋሪ የአንተ አይን ሁሉን የሚያሳይ አድበልብሎ ነው ልጆቹ ለራሳቸው መጫወጫ ዕቃ እየሰሩ ቢጫወቱ ምን አለበት አሉ እማማ ጋር በለጡ ገጡ ጫጫታውን በርቀት ሆኖ እየተከታተሉ ነበር ወቸ ጉድ አንቺ ገጣጣ ሰድበሽ ለሰዳቢ ስጭኛ ይሄ ድቡሉል አይደለም ብለው በዚያች አንድ አይናቸው አባባ አጋፋሪ ያፈጠጡ ማንንም የማይፈሩት ማማ በለጡ በፈገግታ ከፊታቸው ሳይጠፋ ተው ተው አጋፋሪ አንድ አይና በአፈር አይጫወትም ሆኖብነው እንጂ እነሱ ማንም ላይ ሊወረውሩ አይደል የሚያድበለብሉት እንዲህ የምትሰጋ ከሆነ ወትሮውንም እግርህን ሰብሰብ አታረግም አሏቸው አንቺ ገጣጣ ምን ሳረግ ነው አይኔ የጠፋው ስትሄድ ነዋ የማላቁ መሰለ አንተ ሴት አውል ተቆጡ አረ በህግ ይችን ሴት ያዙልኝ ስሜን እያጠፋሽ ነው ምን ስም አለህና እንደ ወንዶቹ ኮንጎ ወይስ ኮሪያ ዘምተ ነው የታወርከው ንገረኝ ባይ ልብ አድርጎልኝ ምን ነካሽ ገጦ አለ አባቴ አጋፋሪ ልጅ አለ ያለ መድረሻ ሳጣቸው ልብ አድርጉልኝ ያንቺ ልጆች እዚህ ውስጥ አሉ ባይኖሩስ እነዚህም ልጆቼ ናቸው ንትርኩ ከሮ በሰፈርተኛው ሃይ ሃይ ባይነት በረደ ጉዳዩ ሲጣራ የጸቡ ምክንያት በእኛ ላይ አነጣጠረ አረኛ ልንማታ አይደለም ብሎ ኃይሉ ዶሮ ስለ ጨዋታው ሲያስረዳ ዝም በል አንተ ቀጣፊ አንተንስ አታሸንፈኝም ብለው አባባ አጋፋሪ በከዘራቸው ቂጡን ጀለጡት የወሮና ተማማ ወርቆሃ አሁንስ አንተ ልጅ ምን ባደርግ ይሻላል
ብለውሮን ጆሮን ለቀም አድርገው ጭኑ ስር እጃቸውን ሰደው በቁንጥጫ ሲመዘልቁት ጉሮ ሪ አለ። እናቱ መሬት ለመሬት እየጎተቱ ወደ ቤታቸው ይዘውት ሄዱ። ትንሽ ትልቁ ሲገስጸን የጥፋተኝነት ስሜት ተሰማ። የሰራነው ቅርጻ ቅርጽ ከልባችን ውስጥ ደፈጠጥ ነው። አሁን ማን ያውቃል በስነ ጥበብ ሰረገላ ከአክሱምና ከላሊበላ ቀራጽያን ጋር በምናብ ተገናኝተን እንደው ወይም ድንበር በማይገድበው ጽንፍ አልባ በሆነው የሰው ልጆች ምናብ ተንሳፈን ከነ ሚካኤል ኤንጀሎ እና ከነ ሊዮናርዶ ዳቬንቺ ጋር በመንፈስ ተገናኝተን እንጠበብ እንደሆነስ። የኔንና የአብራ አደጎቼን የልጅነት ጊዜ ሳሰላስል አያሌ ርዕስ ጉዳዮች ትውስ ይሉኛል። አንዳንዴ ትልቅ ሰዎች ሸነጥ አድርጓቸው ከእኛ ጋር መጫወት ይፈልጉና የተለያዩ ጥያቄዎችን ይጠይቁናል። ከነዚህም መካከል በይበልጥ ትውስ የሚለኝ ስታድግ ምን መሆን ትፈልጋለህ ሲሉኝ የምመልሰው አልነበረኝም። እንደሚመስለኝ ስታድግ ሲሉኝ ማደጌ አላምንም ነበር። በዚያ ወቅት እኔም ልጅ ወላጆችም ሕይወታቸው ሙሉ እናትና አባት የሆነው እንደሚኖሩ ነበር የማምነው። አሁን ሳየው እምነቴ ትክክል ነበር። ለምን ማህበረሰቡ በሃይማኖቱ በስነ ልቦና በባህሉና በወጉ እስረኛ ሆኖ ልጆቹን በጥበብ በፈጠራ ነፃ ሆነው እንዲያድጉ አይፈቅድም? የማሰብ ነፃነቱ የተጋረደ ነው። ከዚህ የተነሳ ምናቡ ነፃ ያልሆነ ልጅ መንፈሱ ጫጭቶ ዝንባሌ ወይም ተሰጦ ምን እንደሆነም ሳያውቅ ያድጋል። ማህበረሰባችን በግርዶሹ የልጅ ያነጥላ ሆኖ ሳለ ሲያድግ እንዲሆናል ብሎ መጠበቁ ከንቱ ህልም ነው፣ ባዶ ራዕይ ነው። ልጅ ራዕይ እንዲኖረውና አይኑን ገልጾ እንዲያልም ነፃ ሆኖ ማደግ ይኖርበታል። ልጅ ለአደጋ እንዳይጋለጥ መጠበቅ፣ እሳት እንዳይፈጀው መከላከል፣ ክፉን ደጉን ሊለይ በወዳጅነት ቀርቦ ማዋየት ሲገባቸው ሁሉም የማህበረሰቡ አካሎች በጠላቱ የተወረረ መንደር ውስጥ እንዳለ ወታደር ልጅን ማስጨነቅ ይቀላቸዋል። ጠይቆ ከመረዳት በፊት መቅጣት፣ በትንሽ በትልቁ እየገሰጹ በራስ የመተማመን ስሜቱን መናድ ባህል አድርገውት እንደነበር መናገር ወዳለሁ። ከሺህ አንድ የሆኑ እንደማማ በለጡ ገጡ አይነት ወላጆች ግን የወደፊቱ ፈጣሪዎች ጋሻ ሆኖ ሲመለከት ሳይ ሳይደግ ሳይጣላ ምንድል ያደርገኛል። ፀሐይዋ በእኛ ጨዋታ መፍረስ ያኮረፈች ይመስል በደመና ተጋረደች። ሰማይ አጉተመተመ። ብዙም ሳይቆይ አህያ የማይችለው ዝናብ ይዘንብ ጀመር። ሁላችንም ወደ የቤታችን ተበታተንን። እማዬ ጉሊት ሄዳለች። አባቴም ሰርቶ የቆረጠውን ሸማ ሊያደርስ ወደ ደንበኞቹ ሄዷል። ቤታችን ስለተቆለፈ የክርስትና አባቴ ቤት በረንዳ ላይ ተጠለልኩ። ውሻ የቲቲ መታ እላይ ላይ ለመጠምጠም እየሞከረ ትልሰኝ ጀመር። በዚያን ወቅት አንድ ሕፃን እናቴ ዝናብ እንዳይመታት ብሎ ጆሮውን ጥርቅም አድርጎ ከያዘ እናቱ በዝናብ ከመደብደብ ያድናታል ብለን እናምን ነበር። እኔም የዝናቡን አወራረድ እያየው እማይዬ ቶሎ ነይልኝ፣ ወተቱን ባህያ ዳቦውን በጎያ እያልኩ መዘመር ጀመርኩ። አብሮኝ የነበረው ቀጢሳ ፉንጌ እናትህ ጉልት ናቸው፣ ዝናብ እንዳይመታቸው ከፈለግ ጆሮውን ክድን ክፍት አታደርገው፣ በደንብ ጫን ብለህ ያዘው። ክድን ክፍት ካደረግ እናትህ ዝናብ አልፎ አልፎ ይመታቸዋል። ሸዋ እያለ የሚወርደው ዝናብ ለመስማት ጆሮዬን ደግሜ ክድን ክፍት አደርግ ነበር። እማዬን ዝናብ ምንም እንዳይመታት ጆሮዬን ጥርቅም አድርጌ ያስኩኝ። ከረዥም ቆይታ በኋላ ዝናቡ አባራ። እናቴም አባቴም ከሄዱበት መጡ። እማዬን በደንብ ዞሬ እያየኋት ዝናብ መታሽ? ለምን ጠየቅኸኝ? አለችኝ። እንጀራ ልትሸጥ ገበያ የሄደችውን እንቅብ ጓዳ እያስቀመጠች። አልመታሽም አይደል? ጠየቅኩ። አዎ አልመታኝም። ደስ አለኝ። ዝናቡ ለምን እንዳልመታት ሚስጥሩን ነገርኳት። ፈገግ ብላ በአይኖቿ ልብ ብላ እያስተዋለችኝ፣ ጎሽ የኔ ሀሳቢ፣ ሁል ቀን ዝናብ ሲመጣ ቶሎ ብለህ ተጠለልና ባለሁበት ዝናብ እንዳይመታኝ ጆሮን ጥርቅም አድርገህ ይዘህ ጠብቀኝ አለች። ገዝታ ያመጣችልኝን አምባሻ ግማሹን ቆርሳ ሰጠችኝ። የአዋቂነት ስሜት እየተሰማኝ ተቀብጌያት መግመጥ ጀመርኩ። ለውሻዬም ትንሽ ሰጠዋት። እየበላሁ ከውጪ ልጆች ሲጫወቱ ሰማሁ። ልወጣ ስል እህል ይዘህ አለችኝ እማዬ። ቤተሰባችን ልማድ የሰጠኝን ምግብ በልቼ ካልጨረስኩ ከቤት ይዞ መውጣት ክልክል ነበር። በፍጥነት ጨረገድኩት። ውሃ ከእንስራ ውስጥ ቀድቼ ጠጣውና በጥርፊያ ወጣው። በጎቢጥ አመራር ሰጭነት ልጆች በጭቃ ቦይ ላይ ግድብ እየሰሩ ነበር። ተቀላቀልኳቸው።
ግድቡ በጎርፍ ሞልቶ እንዳይፈርስ ውሩ በጣቱ በስቶ በቅጠል አሸንዳ ሰራለት። በእንዲህ አይነት ጨዋታ ወቅት ሁሉም ነገር የሚካሄደው በጥድፊያ ነው። ግድቡ ተሰርቶ ተጠናቀቀ። የወረቀት መርከብ ሰራን። በየራሳችን ላይ ልዩ ልዩ ምልክት አደረገን። መርከቦቹ ማወዳደር ጀመርን። በእንዲህ አይነት ጨዋታ መውደቅ መነሳት ያለ ነው። በውሃ ውስጥ መንቦጫረቅ አይቀሬ ነው። ጭቃ በጭቃም እንሆናለን። አንዳንዶቻችን በዚህ ጊዜ በጣም በስብሰን ውሃ ውስጥ የገባች አይጥ እንመስላለን። ቅዝቃዜው አንጀታችን ውስጥ ገብቶ ቢያንሰፈሰፈንም ጥርሳችንን እያንገጫገጭን ስሜታችን ሳይቀዘቅዝ እንወዳደራለን። የወረቀት መርከባችን ከቀደመችልን የረገጥንበትን ሳናውቅ እየተከታተልን እያፏጨን እየጮህን እናበረታታታለን። ተሰማን ይመስል ደስታችን ወሰን አልባ ይሆናል። የአሸናፊነት ስሜታችን ያይላል። ለልጅ ውስጣዊ ደስታ እንጂ ውጫዊ ውበት አያስጨንቀውም። ወደ ውጭ በማየት የበለጸጉ ትልቅ ሰዎች ግን ወደ ውስጥ የሚያየውን አይናችንን በቁንጥጫና በኩርኩም አሳውረው ወደ ደጅ የማየት ህመማችንን ያጋቡብናል። በግድም በውድም እንለምደውና ስናድግ የነሱ ግልባጭ እንሆናለን። በእንዲህ አይነት እጹብ ድንቅ ደስታ ላይ ያለው ጆሮ ለቀም ተደርጎ ተይዞ በቁንጥጫ ሲመዘለቅ ደነገጥኩ። ዞሬ ሳይ እናቴ ነች። አንተ ቀኪያ ማታ እንደ ዶኬ ስትንፈቀፈ ቁጭ አድርገ ታሳድረኛለህ። አሁን ግን በአንተ ቤት መርከበኛ ሆናል። ድንቄ መርከበኛ በልግባ አለችና ጆሮዬን ለቃ በኩርኩም ጭንቅላቴን ቆጋችኝ። ወይኔ ቁስሌን፣ ወይኔ ቁስሌን እያልኩ አናቴን እየዳበስኩኝ ሮጬ ቤት ገባሁ። ዝም በል ጋሼ፣ ኮንጎ ነው ወይስ ኮሪያ ዘምተ የቆሰልከው አለና አባቴ ተቆጣኝ። ትንፋሼን ዋጥ አደረግኩኝ። ጓደኞቼን በፍጥነት ተበታትነዋል። ግድቡን ፈረሰ። ጎርፉም ፏ ብሎ አካባቢውን አጥለቀለቀው። ይህም የአዋቂዎች ከሚጋረዱብን ከአይነ ጥላዎቻችን አንዱ ገጽታ ነበር። ማን ያውቃል በጥበብ ፈጣን ጀልባ ቀዝፈን ከኖ መርከብ ሚስጥር ህይወት ሹክ ብላን እንደሆን ወይም ከካሌብ ከባስኮ ዳጋማ ከማርኮ ፖሎ እኩል ለመቅዘፍ የሚያበቃን እውቀት በጨቅላ ህይወታችን ጀምረን እንደነበር በዚያ ትናንት እንደተከናወነ ሁሉ ዛሬ ቁልጭ ብሎ የሚታየን የህይወቴ ምዕራፍ እንዲህ አይነት ጥፋት አጥፍቼ ስያዝ የምመከረው ምክር ለምን አርፎ አትቀመጥም? አታየውም? የመምሬ በቀሌ ልጅ አርፎ ቁጭ ብሎ ደብተሩን ነው የሚያጠነው። ለምን አንተ ደብተርን አታጠናም እባላለሁ። ዝም ብዬ ለመቀመስ ሞክር ደግሞ ምን የሚያስተግዝ ነገር ተፈጠረ ጋሽ? አይዞ ልጆች እንደሆነ በድላቸው ያድጋሉ ብሎ አባቴ ቁዘማዬን ያግዳል። በኋለኛው ህይወቴ እንደተገነዘብኩት በማህበረሰባችን ውስጥ ተከዘ ብሎ ማውጠንጠንና ማብሰልሰል የተከለከለ ነው። ጎጂ ሀሳብን ከማውጠጠን አኳያ ስለሚገነዘቡት ነው። በዚህ ስልት ውጫዊ ገዝፎ ውስጥ አይናችን ታውሮ እናድጋለን። ይሁን እንጂ ጥቂት፣ በጣም ጥቂት እድለኞች ይህንን አይነ ጥላ ገፈን በመውጣት ዝንባሌያችንን እንከታተላለን። በዚህ ወቅት ያ በልማዳ እምነት ተተብትቦ ድሮ ላይ ቆሞ የማህበረሰብ ክፍል በመደነቅ ከየት አመጣችሁ? ከወዴት ተማረው? በማለት ሲያወጋ አጀብ ሲል ይደመጣል። እኛ ህፃናት እያንዳንዱ ልጅ እንደተሰጦ ቢለያይም የራሱ ጸጋ እንዳለው ማሳየት የጀመርነው ገና ከማለዳ ነበር። ነገር ግን ጠልቆ የሚያስተውል አይነ ልቦና ማህበረሰቡ ውስጥ አልነበረም። በልጅነቴ ደጋግሞ ሲወራ ሰምቼ ውስጤ ታትሞ የቀረ የማህበረሰቡ እምነት አለ። ወላጆች ስለ ልጆቻቸው በኩራት ሲናገሩ ሴቷ ምንም አታውቅም፣ ጨዋ አንገተ ሰባራ ልጅ ነች፣ በአፏም ጨዋ ይሟሟ፣ ወንዱም ማንንም ቀና ብሎ የማይ ትሁት ሽቁጥቁጥ ልጅ ነው፣ አሁንም አደገ ይባባላሉ። ክረምቱ አልተገባደደም። ፀሐይ አልፎ አልፎ ብቅ ብትልም ቆይታ በደመና ትረታለች። እንቅስቃሴው ግርዶሹም እንደቀጠለ ነው። ነፋሱ ዝግ ብሎ ይነፍሳል። ነው መበተን ጀመረ። አንጋጦ ሲያይ የነበረው ኃይሉ ዶሮ ልጆች እዩ አለ። ወደ ሰማይ እየጠቆመን ደመናው ልዩ ልዩ ቅርጽ እየሰራ ነበር። ተፈጥሮ የምትጠበበውን እያየን እንጠቋቆማለን። ዘንዶን አያችሁት ልጆች? አለ ሲሳይ ጎቢጥ ቅርጹን በእጁ እያመለከተን። ዘንዶ እየተሳበ ሲሄድ ይታየናል። የጉንባ ዘቶ ተገምሶ ሲታይ ወይኔ አፉን ከፈተ ብሎ ውሮ ጮኸ። ተመልከቱት እንጂ ምላሱንም አወጣ። በቆይታ አናቷን የተከናነበች ሴት መልክ ተከሰተ። ልብ ብለን ስንመለከተው የምዬ ማርያምን ምስል መሰለ። ልጇን ታቅፈዋለች። በአናታቸው ላይ ቀስተ ደመና ከአጽናፍ አጽናፍ ተሰመረ። ጩኸታችን በኃይል ጨመረ።
ተፈጥሮ ስትስል እኛ እያስተዋልን ስንተነትን ጥቂት ቆየን። አትሄዱም ከዚህ? የምን መዓት ነው የምትጠሩት? አሉ የተረፈ ገልጆ አባት ልጃቸውን በጥፊ ጭው አድርገውበት። ከዚህ ምን ያሟርታሉ? ብለው ገሰጹን። ጥተው ሞቅ ብሏቸዋል። ተበታተንን። በኋላ እንደተገነዘብኩት አዋቂዎች አይነ ጥላዎቻችን መሆናቸውን እነሱ የሚያውቁት አይመስለኝም። በእነሱ ቤት የተቀጣ ስነስርዓት አሳምሮ የሚያዩት ትውልድ እያሳደጉ ነው። ይህንንም ምንም ሳያዘጋጁለት በድሉ የሚያድግ ትውልድ በኋለኛው ዘመን ከልባቸው ተተኪና አገር ተረካቢ ትውልድ ሲሉት ብዙ ጊዜ ሰምቻለሁ። በደመናው የስዕል ጥበብ ተገርመን ሳናበቃ አንበጣ ናቡና ጠጣ የሚል ጩኸት ሰማን። ቂም የማይዘው ልባችን ቁጣውን ሁሉ ረስተን ወደ አንበጣው አደን ሄድን። አደኑ የልጅን አካል የሚፈትን እንቅስቃሴ አለበት። መዝለል፣ መሮጥ፣ መያዝ፣ ማስተዋል፣ ኮትን እንደ መረብ ተጠቅሞ ማፈን። አንበጣዋ ሜዳ ለሜዳ የምታሯሯጠን ያህል መንደሩ ውስጥ ገባለች። ጎቢጥ አንዷን አንበጣ ሲያሳድድ ከማማ አለሚቱ በር ጋር ተጋጨ። ማማ አለሚቱ ትልልቅ ሰዎች አንጎሏ ነው የሚሏቸው። ሰላም ናቸው ሲሏቸው ያኮርፋሉ፣ አኩርፈዋል ሲሏቸው ይስቃሉ። በዚህ ነው ቅጽል ስም ይወጣላቸው። ጎቢጥ በርግጎ የማማ አለሚቱን በር እያየ እንዴ ሞቱ እንዴ? ለምንድን ነው ከቤተቶ ያረገሙን? ሲል ጠየቀ። ሞተች? ሳህሉ መቃ ደንግጦ የክርስትና እናቱን ደህንነት ጠየቀ። እርግጠኛ ለመሆን በበሩ ቀዳዳ ለማየት ሞከረ። ምንም አይታይም። በመስኮቱ ሲያጮልቅ ነጭ ልብስ የተጠቀለለ የማማ አለሚቱ አካል አልጋ ላይ ተዘርሯል። የጓዳ መብራት በርቷል። አዎ ሞታለች እናቴ። በሯን ሳትከፍተው ሶስት ቀን እንደሆነ እነማዬ ሲያወሩ ሰምቻለሁ። ወይኔ እናቴ አለና መቃ ጩኸቱን አቀለጠው። የሞት ወሬ ክንፍ አለው። በአጭር ጊዜ ውስጥ ወሬው መንደሩን አዳረሰው። ጆሮዋን የሚያማት አለምነሽ ጆሮዋ ደርሶ ወይኔ እናቴ ደጓ ጉራሼ እያለች ጩኸቷን አስነካችው። መንደሩ በለቅሶ ተደበላለቀ። ሽማግሌዎቹ የሚያለቅሱትን ዝማት ለማሰኘት እየሞከሩ በሩን ለመክፈት ተጣጣሩ። በሩ ጥልቅም ተደርጎ ተዘግቷል። የመስኮቱ መቀርቀሪያ ሲሞከር በቀላሉ ተከፈተ። የማማ አለሚቱ ሬሳ አልጋቸው ላይ ተዘሮ ታየ። ጩኸት እንደገና ተባባሰ። እዚያም እዚያም ዋይታ ሆነ። መቃ በመስኮት ዘሎ ገብቶ በሩን ከፈተው። ሰው ግር ብሎ ሲገባ ማማ አለምወርቅ አበዝ እግር ለሌባ ይመቻል፣ የሴትየዋን ንብረት እንዳይባክን ሁላችንም ወደ ቤት ውስጥ አንግባ፣ አንድ ሰው ገብቶ መሞታቸውን ያረጋግጣል፣ ከዚያም ተዘጋጅተ ማልቀስ እንጀምራለን። ማማ ምልወርቅ ወደ ውስጥ ገብተው ጓዳ አልጋ ላይ የተዘረረውን የማማ አለሚቱን አስክሬን እንዳሰሱት ክው ብሎ ሲደነግጡ ይታይናል። አረ ዝም በሉ አላረፉ፣ አካላቸው ሙቅ ነው ብለው አብስረው እትዬ አንቱ እትዬ አለሚቱ እያሉ ተጣሩ። ያን ጊዜ እድራችን ዳኛ አባባ አርያ የነፍስ አባታችን አባባ ዘለቀ ደርሰዋል። አባባ ገብሬ ጥሩምባውን ለመንፋት አውቆብቁበዋል። አባባ አርያ እንዳትነፉ አሏቸው። የአባባ ገብሬን ሁኔታ አይተው አራ አሉ አሉ። ማማ አመል ወርቅ በጣም ደንግጠው ተዘርግቶ የሚታየው የማማ አለሚቱ አስከሬን ተንቀሳቀሰ። ሁላችንም ተደናገጥን። እንደተጠቀለሉ ቀና አሉ። የተጠቀለሉበትን ነጭ ጨርቅ ፈቱ። በመስኮት በበርም ተጨናንቀን አፍጠን እናያቸዋለን። ለምን እንዲያደረጉት እይ ተጠየቁ ማማ ምልወርቅ። በሞት ማን እንደሚደርስልኝ እንደሚያለቅስልኝ ለማወቅ ነው። ድንቅ ምርምር ነው። አበሻ ከሳቆ ይልቅ ለቅሶ ነው የሚወደው። ታዲያ እንደጀመሩ ለቅሶውን ባይነፍኩን ጥሩ ነበር አለ ግርማ ቢጩ ተንጠራርቶ እያያቸው። ምን ማለት ነው ግርማ? አባባሪያ ኮስተር ብለው ጠየቁት። እዚህ የመጣሁት ለራሴ ስቅስቅ ብዬ ለማልቀስ ነው። ከምስቅበት ይልቅ የማለቅስበት እልፍ ነው። ለቅሶዬን ግን ማማ አለሚቱ ነጠቁኝ። ልብ አላላችሁ ይሆናል እንጂ አለምነሽ የምታለቅሰው ለራሷ ነው። አጉራሼ አይደለም ስትል የነበረው አለ ግርማ። በስማም በልጄ አሉ አባባ ዘለቀ በጣም ተክዘው። በስማም አልልም አባቴ። እመት አለሚቱ ከህይወታቸው ይልቅ ሞታቸው ነው እርባና ያለው። ሩቅ ሳሄዱ ከእነዚህ ልጆች ነጥቀው ጠረጴዛ ስር የሰበሰቡት የጨርቅ ኳስ ማዕት አዩት። ይህ እንደ ጥዋ ጠረጴዛቸው ላይ ያስቀመጡት የላስቲክ ኳስ ለልጆች የወረወረላቸው አንድ ፈረንጅ ነው። ፈረንጁንም ይዤ እዚህ ሰፈር የመጣው እኔ ነኝ። ይሄ ቱሪስት ይህንን ጌቶ ሰፈራችን ሊጎበኝ ሲመጣ ህፃናቱ መጫወቻ እንደሌላቸው አይቶ ኳስ ይዞ ስለነበር እንዲጫወቱበት ቢወረውርላቸው እሳቸው እጅ ገብታ እንደ ቅርስ ተሞሽራ ጠረጴዛ ላይ ተቀምጣለች አለ ግርማ በኃይለ ቃል። ኡ አመድ በዱቄት ይስቃል
አሉ ማማ አለሚቱ እንዳስክስታ ወራጭ አንገታቸውን እየሰበቁ። ማን ነው አመድ? እኔ ነኝ የፊታራሪ በላቸው ልጅ ሲል ግርማ አቅራራ። ማን ነው አባቴን ፊታራሪ ያደረጋቸው? ስማቸው በላቸው ነው መለሱ ማማ አለሚቱ። ነገሩ በጣም ተባባሰ። ሽማግሌዎች ነገር ለማብረድ ሀይ ሀይ ማለት ጀመሩ። ግርማ የመነታረክ ስሜቱን ሳያበርድ ወደኛ ዞር አለና ፋስት ያራዳ ልጅ በዚህ ጊዜ ነው ኳሷን የሚቦከመው ብሎ ከቁም እንቅልፍ አባኖን ወደ ማማ አለሚቱ አፍጦ እስቲ አባቶቻችንን እንቆጣጠር። አያቴ ደጃዝማች ድንበሩ ዘለቀ የአጤ ምኒልክ የወርቅ ልምጭ አቅራቢ ነበሩ። ሰው ሳቅ በሳቅ ሆነ። ግርማ አብሮ እየሳቀ አባቴ በቤተ መንግስት ባለሟልነት ለጃንሆይ ለሚኒስትሩና ለመኳንንቱ መቅጫ የወርቅ ልምጭ አቅራቢ ነበር። የእርሶ ባል 10 አለቃ ናቸው 50 አለቃ ብሎ ግርማ ቀሉን ወደ ዘለፋ ስለቀየረው ማማ አለሚቱ ተቆጥተው አንተ በሙት ባሌ ታላግጣለህ ብለው እግራቸው ስር ያለውን ዘንዘና አፈፍ አድርገው ወደ በሩ ተንደረደሩ። ግርማም እንደ ምርጥ ስልጡን ቦክሰኛ መክቶ ወደ ኋላ ፈገፈገ። ሽማግሌዎቹ ማማ አለሚቱን ያዟቸው። በዚህ ጊዜ መኩዬ ሂጭቀጫጫው ቀልጣፋ ቤት ውስጥ ገብታ ውብ ኳሷን መንትፋ ተሰወረች። ግርማ ኳሷን መቦከማችን ካየ በኋላ ነገር እንዲበር በተረጋጋ ስሜት መናገር ጀመረ። ማማ አለሚቱ ይቅርታ እንዲያደርጉለት እግራቸው ላይ ወደቀ። ግርማ እንዲህ ባለውለታችን ቢሆን ጠጅ ጥግብ ብሎ እያቅራራ ሲመጣ ካገኘነው እንልክፈዋለን። ማማ አለሚቱ ከሞት ተነሱ ተብሎ ወሬው መንደሩን አዳረሰው። ቤተኛ ወደ ውስጥ ገብቶ ያጽናናቸው ጀመር። ጨዋታው ተጀመረ። ቡና እየተፈላ ማማ አለሚቱ ያለቀሰላቸውን እያመሰገኑ ያላለቀሳቸውን እየወቅሱ ነበር። ሌላ ጊዜ ወላንዶ ለመጫወት ሰፋ ያለ ባለ 4 ማዕዘን ወረቀት በረጃጅም የሳር አውታር እንሰራለን። በስተኋላው ላይ እንደ ጭራ የተቀጣጠለ ወረቀት እንቀጥልበታለን። አውታሩ መሀል ላይ ረጅም ክር ይታሰርና በነፋሻ ወቅት በአየር ላይ ቀስ በቀስ ሲለቁት ወደ ሰማይ ሲውለበለብ ስናይ በጣም ማራኪ ነበር። ወላንዶ አልፎ አልፎ ዝቅ ብለው ከንበሩ አሞራዎች ጋር የሚጋጭ ይመስለናል። አንዳንድ ጊዜ ግን የንፋስ ግፊት በማጣት ወደ ምድር ይወርድና በኤሌክትሪክ ገመድ ላይ ይጠመጠማል። በዚህ ወቅት የሚደርስብን ስድብና እርግማን አይነሳ። ምናምንቴዎች ኮረንቲ ኮንታት አድርጎ ጋንጩር ደማችሁ ምጥጥ ቢያደርገው ጉዳችሁ በፈላ ነበር። ምን አለ እነዚህ ልጆች አርፈው እንዲቀመጡ አንድ የሚላቸው ቢኖር። ወላጆቻችንን ጨዋታ የጃፓን ሕፃናት ከ2000 ዓመት በፊት ይጫወቱት እንደነበር አውቆ ቢሆን እንኳን ግድ አይኖራቸውም ነበር። በአንደኛው ጆሯቸው ሰምተው በሌላኛው አፍሰውት አርፈን ተቀምጠን አለማሰብ እንድንማር ጊዜ በትጋት ያስገድዱናል። በዚያን ወቅት በሰፈራችንም ሆነ በትምህርት ቤታችን ውስጥ የስልክ አገልግሎት አልጀመረም። እኛ ግን 2 የክብሪት ፓኮዎችን የሚያገናኝ ረጅም ክር አስረን ስልክ ሰርተን ማዶ ለማዶ ሆነን እናወራለን። አሎ በድንቡሎ ፓስቲ ገዝተን ብንበላ ምን አለበት አለች መኩየ ቅጫጫዋ ከማዶ ቆማ ፋኖስ ድዷን እያሳየች። አረ እኝ በይ ዶሮ ብታልም ጥሬዋን እናንተ ምናምንቴዎች ምንድን ነው የምትባባሉት? ጠየቁ ማማ ሸጊቱ ማድ ቤት ስራ እየሰሩ። ምን መሰለሽ ማዬ አለ ሀይሉ ዶሮ፣ ሂድ ፈሳ ሰምቻለሁ። ደህና ነገር ብታወሩ ድጋሚ ይህንን የዱርዬ ስራችሁን ካንሾካሾካችሁ ክራችሁን ብጥስጥሱን አውጥቼ ነው የማባረራችሁ። ምንና አውራ ተፋጠጥን። አንድ አሰመጣልኝ፣ አሎ ጨዋታ እንሂድ። እናንተ ልጆች ዙረ ልትሄዱ ነው? ዛሬ ብታርፉ ይሻላችኋል። እናትና አለች መኩዬ። አይሄ ይሄማ ቢሆንላችሁ ወግ ነበር። ማን ያውደልድል ማን ይንፏቀቅ ፎቃቃ ሁሉ አለቀቁንም። ማሸጊቱ ትንሽየዋን ሳይንሳዊ ምርምራችንን በሳንሱር መቀሳቸው እየቆራረጡ እዚህ ላይ አመከኑብን። የልጅነት አእምሮ ንጹህ ነው። ይሁን እንጂ ቤተሰቦቻችንና ማህበረሰባችን በየበኩላቸው በባህሪያችን ላይ የራሳቸውን ከንቱነት እያነጹብን ስብህናችን መጉደፍ የጀመረው በዚያው በጀግናነት ጊዜያችን ነበር። አንዳችን እናት የወሬ ሱሰኛ ይሆናሉ። ጎረቤት ኃላፊ አግዳሚው በክፉ ያነሳኛል ብለው ሁሌም እንደጠረጠሩ ነው። ስለዚህ ልጃቸውን ይጠሩትና በልና ቀስ ብለህ የምትጫወት መስለህ እነ ገሊት ምን እንደሚሉ ስማና ና ብለው ይልኩታል። ሰበቅተኝነት ገና ከማለዳው በእንዲህ መልኩ በስብናው ላይ ተዘርቶ ያድጋል። አፈር ያስበላቸው የእናንተ እጅ በሶ ጨብጧል። ሳትፈነክተው የመጣ እንደሆን እዚሽ ቤት እንጀራ አትቀምሳትም። ሞቼ ነው ቆሜ እንዳንተ አይነቱን አጋሰስ የምቀልበው የተባሉ በዚያው በጨቅላ ዕድሜ የሂትለር መንፈስ ይጠናወታቸውና
እንደ ነብር ደም የጠማቸው ሆነው ወደ ጋህዱ ዓለም ይከላከላሉ። አንዳንድ ወላጆቻችን ቅድስና ሳስብ ግን የማህበረሰባችን ማስተዋይነት እዚህ ጋር ማንሳቱ ግድ ነው። አንድ ያልተለመደ ወሬ ሳንጠየቅ መተርተር ስንጀምር አፋችን በጥፊ ይጮላል። ሁለተኛ እንደ አይነት ወሬ ታመጡና ወዮላችሁ፣ እጣኑ ቂርቆስ አይለመነኝ በርበሬ አጥኚ ነው ፈሳችሁን የማስረጫችሁ፣ ገና ብቅ ከማለት የምን ወሬ ነው ሲሉን በእለቱ ያስደነግጠን እንጂ ከአመታት በኋላ ስናስተውለው ታላቅ ፍሳ የሆነ አይነ ጥላችን የገፈፈ ጸጋ ኖሯል። አስተዋይነት ብቻ ሳይሆን ፍቅርም የሚዘራብን ጊዜ ነበር። ና የኔ ፉንጋ፣ አደጉ አይደል እንዴ? ይሄ ደግሞ ማን ነው? አቤት ጊዜው እንዴት ይረውጣል! ይሄ እውነት ውሮ ነው? አሁን ስሙ ማን አላችሁት? አዎ ገነነ ሸጋ ስም ነው። ና ሳመኝ ይባልና በፍቅር የምንዋኝበት አብረን የምናወጋበት ጊዜ ይፈጠራል። እስኪ ራዲዮን ክፈቱት። ፉንጋይ ና ደንስልኝ ይባላለሁ። ተስፋዬ ነው ስሙ። እውነት ነው ተስፋዬ። መደነስ ጀምራለሁ። እንዳለመታደል ሆኖ ራዲዮኑ ዜና ማውራት ይጀምራል። እንደምን ዋላችሁ። ዜናውን የማሰማችሁ ታደሰ ሙሉነ ነኝ። ቆይ ጥላውን ገሰሰ መስፈን ሲጀምር ነው የምትደንስልኝ? አቁም አሁን፣ ጋዜጠኛ ወሬውን ይጨርሳል። አይ ባሎቴ፣ ይሄ ቅልሽ ወሬና ዘፈን አይለይም። ራዲዮኑ ርዕሰ ዜናዎችን ማተት ጀመረ። ግርማዊ ቀዳማዊ ኃይለ ሥላሴ በሜክሲኮ የሚያደርጉትን ይፋዊ ጉብኝት መጀመራቸውን ሮይተርስ የዜና ወኪል ገለጸ። ትላልቆቹ ሰዎች እስከ መፈጠራችን ረሱን፣ ወሬያቸው ሁሉ ስለ አባባ ጃኖ የሆነ። ራዲዮኑ ዜናዎቹን እንደጨረሰ ሞቅ ያለ ሙዚቃ ጀመረ። በቆምኩበት መውረግረግ ጀመርኩ። ውሮ አብሮኝ ደንስ ጀመር። የአዋቂዎቹም ትኩረት ወደ እኛ ዞረ እና ውሮ አካል ገና መጋል ሲጀምር መኩየ ቅጫጫው ልቀላቅ ልተው በምትል የማመንታ ስሜት ውስጥ እንዳለች ከሙዚቃው በላይ አንድ ድምፅ ጎላና የጥሩ ዕቃ ስም ፊሊፕስ ብሎ ደመደመ። ይሄ ዘፈን እኮ አይደለም፣ ቆዩ አሉ በፍቅር የቀረቡ ባልቴት። አቁምን። ሸነጥ ያደረጋት መኩዬ ቀጫጫው ገፋችኝ። ቀብ አድርጌ አነኳት። ይህን የባልቴቷ ገላገ ገቡ። አረ አትጣሉ፣ ምን የሚያጣላ ነገር አለ? ጨዋታው እንደው ለሁሉም ይበቃል። መጣላ ክልክል ነው፣ መምታትም መመታትም አይቻልም። በሉ ተስማምታችሁ ተጫወቱ ብለው በማለዳ መስማማት የዘሩብን ነበሩ። ይህ አይነቱ ደግ ማስተዋል መንፈስ ለኋለኛ ህይወታችን ታላቅ ስንቅ ሆነ። አድማጮቼ ለዛሬ ይዤላችሁ የቀረብኩት ክፍል 8 ይህንን ይመስላል። በሚቀጥለው ሳምንት ክፍል 9 ይዤላችሁ ቀርባለሁ። ቤኪ ቲዩብን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። እስከ ሳምንት መልካም ጊዜ።